ቤት ኢንሹራንስ ወይም ሆም ኦውነርስ አንዳንዴ ደግሞ ሀዛርድ ኢንሹራንስ ይባላል ይሄ ደግሞ ቤት በአሜሪካን ሀገር ሰባተኛው የቤት ግዢ ሂደት ነው ትንሽ ነገር ስለ ኢንሹራንስ ለማለት ያህል ነው እንጂ እንደ ሂደቱ ሰባተኛ ሂደት ስለሆነ ሳልጠቅሰው ላለማለፍ ያህል ነው እንጂ የቤት ኢንሹራንስን በተለይ ለመረዳት የቤት ኢንሹራንስ እና ሌላም ኢንሹራንስ አብረው የሚሸጡ ኤጀንቶች ጋር ማነጋገር የተሻለ ሊሆን ይችላል እኔ ግን እንደ ሰባተኛ ሂደት ለመጥቀስ ያህል በመጠኑ ለአብራራ እንግዲህ ሰባተኛው የግዥ ሂደት ነው ብለናል ምን ይመስላል የቤት ኢንሹራንስ ምንድን ነው ምን ይመስላል ማሸፍናቸው የሚሸፍናቸው ነገሮች በመጠኑ ቀስ ለማድረግ እሞክራሉ የቤት ኢንሹራንስ እንግዲህ የገዛ ነው ቤት በእሰዓት በኃይለኛ ንፋስ በኃይለኛ የበረዶ ክምር ወይንም በመብረቅ ቢፈርስና ቢበላሽ መልሶ ለማስገባት የምንገዛው ኢንሹራንስ ወይንም ምድህን ነው ኢንሹራንስ ዋጋ ምን ይመስላል እንግዲህ ወራዊ ክፍያ መጠኑ ከአንዱ ግዛት ወደ አንዱ ግዛት ይለያያል ለምሳሌ ካሊፎርኒያ የሚገኝ ቤት ለሰዓት አደጋ ለመሬት መንቀጥቀ የተጋለጠ ስለሆነ ወርያዊ ክፍያው ከፍልል ይችላል ከከተማ ከተማም ይለያያል ለምሳሌ ብዙ የቤት ስርቆት ያለበት ከተማ ከሆነ ክፍያው ሊጨምር ይችላል ከነዚህ በተጨማሪ ደግሞ የቤቱ ያለበት ሁኔታ የተሰራበት አመተ ምረት ምን ውስጡ ያለው ነገር በአካባቢው ላይ የሚገኘው የሰዓት አደጋ ብርጌድ ያለው ከቤቱ ጋር ያለው ርቀት ለሰዓት ለሌባ አላርም ያለውና የሌለው እነዚህ የመሳሰሉት ቤት ውስጥ ያሉ ነገሮች ሁሉ ወርያዊ ልዩነቱ ላይ ክፍያ እያ ላ ይችላል ኢንሹራንስ በአብዛኛው የሚሸፍናቸው ነገሮች ምንድናቸው ካልን የቤቱን ዋናውም አካል ይሸፍናል ከቤቱ ተነጥሎ የተሰሩ ነገሮችንም እንደዚ ለምሳ የመኪና ጋራጁ ከቤቱ ጋር ያልተያያዘ ከሆነ ወይም ዲታች ጋራጅ ከሆነ ከቤቱ ጋር ያልተያያዘ በጀርባ በኩል የተሰራ እንግዳ ማረፊያ ቢኖር ወይም ገስታውስ የምንለው ስቶሬጆች ካሉ በጀርባ የሰራ ናቸው አጥሩን ግሪን ሃውስ የምንላቸው ነገሮች ካሉ እነዚህን ሁሉ ያካትታል ሶስተኛ እቃዎች ወይም ፐርሰናል አይተም የምንላቸው የቤት እቃዎች ስዕሎች ልብስ ጫማ የኪችን እቃዎች ሁሉ እነዚህ ውስጥ ይካተታሉ አራተኛ ቤቱ በአደጋ ከፈረሰ እስከሚሰራ ድረስ ወይም እስከተወሰነ ድረስ ለቤት ኪራይ ለምግብ ከቤቱ ውጭ ሆነ ሌላ ቦታ ለምናጠፋቸው ወጪዎችንም የሚሸፍን ይሆናል አምስተኛ ቤታችሁ ውስጥ አንድ ሰው አደጋ ቢደርስበት ለምሳሌ ሌና ይ ውሻችሁ ኢንሹራንስ ይባላል እነዚህ ለምሳሌ ተንሸራቶ ቢወድቅ ቢሰበር የዛን ሰው ህክምናና የመሳሰሉትን ውጫዎችም ይሸፍናል የተለመደው የኢንሹራንስ አይነት የማሸፍናቸው ነገሮች ደግሞ አንደኛ ጎርፍ በጎርፍ ምክንያት መጣ አደጋ ወይም ፍለድ ኢንሹራንስ ፍለድ የምንለው ሁለተኛ በመሬት መንቀጥቀጥ እርዝ ክወክ እነዚህ ለሁለቱ ለብቻቸው ኢንሹራንስ መገባት አለበት ቤቱ በጣም ጎርፍ የሚያጠቃው አካይ ላይ ከሆነ ያለው የጎርፍ ኢንሹራንስ መግባት አለብን ወይም ፍለድ ኢንሹራንስ በጣም የመሬት መንቀጥቀጥ አካይ ከሆነ ብቻውን ለመሬት መንቀጥቀጥ የሚሆን ኢንሹራንስ መግዛት ግዴታችን ነው አለበለዚያ አበዳሪዎቹ ወይም ሞርጌጅ ካምፓኒው ብድሩን ላይሰጠን ይችላል ሶስተኛ የማይሸፍናቸው ነገሮች ቤቱ በእድሜ ምክንያት ቢፈርስ ወይም ጣሪያው ቢያፈስ እነዚህ ነገሮችን ላሸፍን ይችላል እና ጊዜ ጣሪያ የሚሰሩ ካምፓኒዎች ቤታቸውን እኛ ራሳችን ከኢንሹራንስ ካምፓኒ ጋር ተደራድረን ቤታቸውን ጣሪያን ለውጥላ ችሉ እና ግን እነሱ የሚያቀርቡትን ሪፖርት ከኢንሹራንስ የሚመጣው አጀስተር የሚባለው ወይም ደግሞ ከኢንሹራንስ የሚመጣው ኢንስፔክተር ደግሞ አይቶ አይ ጣሪያው አደጋ የደረሰበት በእድሜ እንጂ በእድሜ ምክንያት ዊሬንቴር እንደምንለው እንጂ በአደጋ በንፋስ ወይ በመሳሰሉት በዝናብ ስላልሆነ አልሸፍንም ብሎ ሊልም ይችላል እንድታቁት ነው አራተኛ የማይሸፈኑ ነገሮች ምንላቸው ትራስር የተቀመጠ ገንዘብ ቢኖራችሁ በጣም ትንሽ ብቻ ነው የሚሸፈነው ምናልባትም ወይ መቶ ዶላር ብቻ ይሆ መልሰው የሚከፍሉት ስለዚህ ይህንን ኢንሹራንስ እንደማይሸፍን ተደርጎ ቢወሰድ ይሻላል ምክንያቱም የሚከፍለው በጣም አነስተኛ ስለሆነ አምስተኛ ለጌጣጌጦች ኢንሹራንስ ካምፓኒዎች የሚከፍሉት አሁንም አነስተኛ ስለሆነ አይሸፍኑም ማለት ይቀላል ነገር ግን በጣም ብዙ ያላቸው ጌጣጌጦች ካላችሁ ለብቻው ተጨማሪ ኢንሹራንስ ለነሱ መግባት ይመከራል የኢንሹራንስ ካምፓኒ እንዴት እንምረጥ ቅናሽስ የሚገኘው እንዴት ነው እንግዲህ በጣም የተለመደው ነገር የመጀመሪያው የመኪና ኢንሹራንስ ካላችሁ ከመኪና ኢንሹራንሳችሁ ካምፓኒ ጋር የቤታችሁ ኢንሹራንስ እዛው አብሮ ቢጠቃለል እና ከዛው ካምፓኒ ቢገዛ ይመረጣል ብዙ ጊዜ ልክ እንደ ሆልሴል ቀነስ ያለ ነገር የሚገኘው ብዙ ነገሩን አንድ ላይ ኢንሹር ሲያደረጓቸው ነው ማለት ነው ደግሞ ኢንሹራንስ ካምፓኒዎችንም ሪቪው ማለት ነው በጣም ጥሩ የሆነ ሪቪው በጣም ጥሩ ስም ያላቸው ኢንሹራንስ ካምፓኒዎች ካሉ እነሱን ደግሞ መጠቀም ይመረጣል በመጨረሻ ከኢንሹራንስ ጋር የተያያዙ ጥቂት ነጥቦችን ላውር አንደኛ ዲደክተብል የሚባለው ይህ ማለት እንግዲህ የቤቱ ባለቤቶች ቤቱ ላይ አደጋ ቢደርስ ኢንሹራንስ ካምፓኒው ከሚከፍለው በላይ የሚጨምሩት ወይም የሚያዋጡት ክፍያ ዲደክተብል ይባላል ለምሳሌ ውሉ ላይ ዲደክተብል ተብሎ የተጻፈው አንድ ብር ቢሆንና ጣሪያው በንፋስ ተበላሾ ለመስራት አስር ብር ቢገመት ኢንሹራንስ ካምፓኒ ዘጠኝ ሺህ ይከፍላል የቤቱ ባለቤቶች አንድ ሺህ ይከፍላሉ እንደማለት ነው ይሄ ዲደክተብል አንዳንድ ጊዜ በፐርሰንትም ይቀመጣል ለምሳሌ ሁለት ፐርሰንት ተብሎ ሊቀመጥ ይችላል ውሉ ላይ ስለዚህ ከላይ በተጠቀሱ እንግዲ በጠቀስነ ሁኔታ አስር ሺህ ብር ወጪ ቢኖር ባለቤቶቹ ከዛ አስር ሺህ ላይ ሁለት ሺህ ይከፍላሉ ሁለት ፐርሰንት ስለሆነ ኢንሹራንሱ ደግሞ ስምንት ሺሁን ይከፍላል ማለት ነው ብዙ ጊዜ ዲደክተብል ከፍ ካለ ወርሃዊ ክፍያ ይቀንሳል ወይንም ወሪያው ክፍያ ከፍ ካለ ድደቅ ተብሎ ይቀንሳል አንዳንድ ጊዜ አበዳሪዎች የተበዳሪዎችን የብድር ሁኔታ ከፍ ያለ ወርሃዊ ክፍያ ለኢንሹራንስ መክፈል ማስችላቸው ሆኖ ካገኙት ብዙ ድደቅ ተብል ያለውና አነስተኛ ወሪያው ክፍያ ያለውን ኢንሹራንስ እንድንገዛ ይመክሩናል ለምሳሌ አበዳሪው በእኛ ገቢ መሰረት የሚፈቅድልን ወርሃዊ ሞርጌጅ 2000 ብር ይሆንና ይህንን ሁለት 0 ያመጣው እንግዲህ የኢንሹራንሱን ክፍያ ለምሳ ገምተው በወሩ ሁለት መቶ ዶላር አስበው ሊሆን ይችላል ነገር ግን የኢንሹራንስ ካምፓኒ ወረ ክፍያን ሁለት መቶ ዶላር ቢገምተው ያለው ምርጫ ተብሉን ጨመር አድርጎ ወረ ክፍያውን ወደ መቶ አምሳ ዶላር ማውረድ ብቻ ስለሆነ ይህንን አይነት እንግዲህ ኢንሹራንስ እንድንገዛ አንዳንዴ በብድር ሂደት ውስጥ ልንገደድ እንችላለን ሁለተኛ እንደ መኪና ኢንሹራንስ ሁሉ የቤት ኢንሹራንስም የተሻለ ካገኘውም በየትኛውም ጊዜ መቀየር ይቻላል ሶስተኛ አንዳንድ ጊዜ ኢንሹራንስ ስገባ ካምፓኒዎቹ በቃል ስለ ቤታችን የሰጠናቸውን መረጃዎች ይዘው ግምት ሊሰጡን ይችላሉ በኋላ ግን ኢንስፔክተር ይልካሉ ኢንስፖርተሩ ደግሞ ሪፖርት ሲያደረግ ከቤቱን ብዙ ጊዜ ከውጭ ነው የሚያየው ይሄ ነገር የሚያዋጣ አደለም ይህን ቤት ኢንሹር ማድረግ ብሎ ሪፖርት ካደረገ ለኢንሹራንስ ካምፓኒ ኢንሹራንስ ካምፓኒ ውላችንን ሊሰርዘው ይችላል በዚህ ጊዜ ምን ይሆናል ማለት ነው ሌላ ኢንሹራንስ እንድንገዛ ልንገደድ እንችላለን አራተኛ ፖሊሲያችሁ እጃችሁ ላይ ከሌለ ወይንም ካላነበባችሁት ፖሊሲውን ማንበብ ወይንም ደግሞ ካምፓኒውን ደውሎ መጠየቅ የሆነ ነገር ከተፈጠረ በስማ በለው እንዲ ነው እንዲነው ከምንል ከዛው ማረጋገጥ የተሻለ ነው ብዬ አስባለሁ። አምስተኛ ጣሪያው ከአስር ዓመት በታች ከሆነ ቤቱ ቅናሽ ለማግኘት ይረዳችኋል ወይንም ደግሞ ቤቱን ከገዛ ነው በኋላ ራሳችንም ጣሪያ ካስቀየርን ለኢንሹራንስ ካምፓኒ ደውለን ቅናሽ እንዲሰጡን መጠየቅ እንችላል እንግዲህ መጀመሪያ ላይ እንዳልኩት የበለጠ መረጃ ምታገኙት ከኢንሹራንስ ባለሙያዎች ነው እኔ ጠቀስ ያደርኩት ግን ይሄ የቤት ግዢ ሂደት ውስጥ አንዱ ስለሆነ ሳልነካው ላለማለፍ ስለፈለግኩ ነው ያለችን ኛንስ መረጃ አስተላልፍ ያለው ስለ አመሰግናለው መልካም ጊዜ እንግዲ የቤት ጊዜ መጨረሻ ሂደት የሆነውን ቤት መረካከብ ቤት ከመረካከብ ከጥቂት በፊት ምን ማድረግ አለብን ቤት የምንረካከብ ቀንስ ምንድነ የሚጠበቀው ከኛ ቤቱን ከተረከብክም በኋላስ ምን ስራ ይጠብቀናል የሚለውን ደግሞ